በተወሰነ ደረጃ ሁላችንም ጻጉርን በተቻለ መጠን በቀላሉ ስከወዲያኛው ለማስወገድ እንሞክራለን። አውነታው ግን አብዛኛዎቹ ሰው ሰራሽ ጻጉርን ማስወገጃዎች በመንጠቀምባቸው ጊዜ ምንም እንኳን ጥሩ ቢሆኑም ጉዳት አላቸው። በመላጭ ጻጉርን ለማስወገድ መሞከር ማለት ከመጠን በላይ የቆዳ ማሳከክ ሊፈጠር ይችላልና የሚፈልጉት የመጨረሻው ነገር በተለይም የብልቶን አከባቢ ጻጉሮን ካላጩ በኋላ የሚከሰተው የማሳከክ ችግር ነው። ሴትነት መላ ነው። ሴትነት ዕውቀት ነው። ሴትነት ፍቅር ነው። ሚስት ለባሏ ዘውድ ነች አሉት መላነቷ ቢገባቸው ነው። እናት ሳለች አጊጥ ጀምበር ሳለች ሩጥ የሚሉት ፍቅር መሆኗን ቢረዱት ነው። የምወዳቸው ያገሬ ቆነጃጀት ሴትነታችሁ ክብር ፍቅርና መውደድ ስለሚገባው ኖራችሁን በዘዴ የምትመሩበት መላ በዚህ ቻናል ላይ በየዕለቱ አቀርብላችኋለሁ። ስትወዱ የደገፋችሁኝ ስትጠሉ የነገራችሁኝ ኖራችንን በመላ እንቀጥለው። በዛሬው መረጃዬ ላይ በብልታችን አካባቢ ያሉ ጻጉርን ለመላጨት ስለሚጠቅሙን ቀላል የቤት ውስጥ መድኃኒቶች ይሆናል። እስከ ፕሮግራማችን ፍጻሜ ድረስ አብራውን ቢቆዩ ምርጥ ዘዴዎችን ተማሩበታላችሁ። እርግጠኞች ነን የሚኖረን ቆይታ የሚያስቆጭ እንደማይሆን። ይህም የሆነበት ምክንያት በህዝብ ፊት ሲታይ የማይመችና በጣም የሚያሳፍር ስለሆነ ነው። ጻጉርን በተፈጥሯዊ መንገድ ለማስወገድ የምትፈልጉ ወንድ ወይም ሴት ብትሆኑ በተፈጥሯዊ መንገድ የጻራ ጻጉር ችግርን ለመፍታት ሁለት መንገዶች ወይም ተጨማሪ መንገዶች ያስፈልጉታል። እና እርሶ በትክክለኛ ቦታ ላይ ስለሆኑ በተፈጥሮ የጻጉር እንዴት ማስወገድ እንደሚችሉ ላይ ምክሮችን ሰጥዎታለሁ። እኔ ጥሩ ሰው ነኝም በልና በዚያን ተወው። የብልት አካባቢ ጻጉርን ለማስወገድ ቀላል መንገዶች ርካሽ ብቻ ሳይሆኑ ህመምም የሌለባቸው መሆናቸውን ልብ ይበሉ። ዋክስን መጠቀም ዋክስ ውጤታማ በሆነ መንገድ ከብልቷ አካባቢ ጻጉርን ለማስወገድ ጥቅም ላይ የዋሉት በጣም ታዋቂ የቤት ውስጥ መድኃኒቶች ናቸው። ዋክስን በመጠቀም ፕሮፌሽናል ጻጉር ከስሩ ላይ ያስወግዳል። ይህ ማለት ከጻጉር ስር ጀምሮ እስከ መጨረሻው ይወገዳሉ ማለት ነው። ስለሆነም እንደገና ለማደግ የተወሰኑ የእድሜዎችን ልዩነትን ይወስዳል። በተጨማሪም ምላጭን ተጠቅማችሁ ጥሩ ምላሽን አላገኛችሁ ብላችሁ ግን መጨነቅ የለባችሁም። ይህም የሆነበት ምክንያት ቆዳዎት ማንኛውንም ስለታማ ነገሮችን ከማስነካት በመቆጠባችሁ ነው። እናም ቆዳችሁ ላይ ከሚፈጠሩ ጥቃቅን ሽፍታዎች በመገላገላችሁ ነው። እናም በአለም ዙሪያ ወደ ጻጉር ማስወገጃ ባለሙያዎች በከፍተኛ ሁኔታ የሚመጡትም ለዚህ ነው። ዋክስን ለመጠቀም ዋናው ነገር ልምድ ያላቸው እጆችን ይፈልጋል። ስለዚህ ጊዜን በመቆጠብና ወደ ባለሙያዎች እንዴት መሄድ እንደሚችሉ መማር እጅግ በጣም ብልህነት ነው። ፓፓዬን በመጠቀም እስከ ወዲያኛው በቤትዎ ውስጥ በመሆን ያስወግዱ። ብልት አካባቢ ያለ ጻጉርን በቋሚነት በቀላልና በተፈጥሮ መንገድ ለማስወገድ ከፈለጉ ፓፓዬን ለመጠቀም ይሞክሩ። ይህንም በሚጠቀሙበት ጊዜ ግን ጥሬ የሆነ ፓፓዬን ቢጠቀሙ ይመከራል። ምክንያቱም በውስጡ ፓፔን የተሰኘ ኢንዛይም በውስጡ ስላለ ነው። የፓፔን ኢንዛይም በወንዶችም በሴቶችም ላይ ያለውን ጻጉር እንደገና እንዳይበቅል በማድረግ የጻጉሩን ስር ያቀጭጨዋል። በተወሰነ ጊዜም ቢሆን ዘላቂ የጻጉር ማስወገጃ ሆኖ አገልግሎት ላይ ይውላል። እንዲሁም የብልቶን አካባቢ ዋክስን ተጠቅመው ከላጩ በኋላ አንድ ሳምንት ወይም ከዚያ በኋላ እሱን ለመጠቀም ይፈልጉ ይሆናል። አንዴ ይህንን ቀለል ያለ አሰራር ከጨረሱ በኋላ ለረጅም ጊዜ በጻጉሮት ላይ በጭራሽ ችግር እንደገጠመው ታያውቁም። ምክንያቱም ለጊዜው ምንም ጉዳቶች ስለሌሎት ይህንን ከመጠቀሙም በፊትም ማወቅ ያለቦት ወሳኝ ነገሮች ስላሉ ነው። ይህንን የተፈጥሮ ጻጉር ማስወገጃ ማዘጋጀት ይኖርቦታል። አንድ ጥሬ ፓፓዬ ማዘጋጀትና ፓፓዬውን መቆራረጥ ከዚያም መፍጨት በደንብ ማማሰል። በመቀጠልም በላዩ ላይ ጥሬ እርድን መጨመር። የጻጉርን የማስወገድ ተፈጥሯዊ መንገድ በተለይ ዝቅተኛ ህመም ላላቸው ሰዎች በጣም የሚመከር ነው። ይህንን የቤት ውስጥ መድኃኒት በቋሚነት መጠቀም መበረታታት ያለበት ሂደት ነው። ጻጉርን ለማስወገድ ስኳር፣ ሎሚና ማርን የመጠቀም ዘዴን ይሞክሩ። በበርካታ ምክንያቶች ጸጉር በቋሚነትን ለማስወገድ በጣም ታዋቂ ከሆኑ የቤት ውስጥ መድኃኒቶች ውስጥ ይህ ነው። የመጀመሪያው ምክንያት እነዚህ ሶስቱ ንጥረ ነገሮችን ለማምጣት በጣም ቀላል ስለሆነ ነው። ነገር ግን እነዚህን የጸጉር ማንሻ ዋክስን ከመጠቀሙ በፊት በቋሚነት ለማስወገድ ይህንን አስማታዊ የሆነ ድብልቅ ዘዴን ከመጠቀሙ በፊት በመጀመሪያ በሚገባ ማዘጋጀት ይኖርበታል። እናም ከሁሉም በላይ ስኳርን ማሞቅና የፈሳሽ ቅርጽ እንዲኖረው ማድረግ በመቀጠልም የሎሚውን ጭማቂና ማር በላዩ ላይ መጨመር እናም አንድ አይነት የውህድ መልክ እስኪኖረው ድረስ በደንብ አድርገው ማዋሃድ ይህም ከጥቂት ሰከንዶች በላይ መውሰድ የለበትም። በጥሩና በደማቅ ጸጉር አካባቢ ሁሉ ላይ በጥሩ ሁኔታ ለመተግበር ወፍራም ብሩሽን መጠቀሙን ያረጋግጡ። እንደተለመደው ይህንም በጣም ውጤታማ ውህድን ከመተግበሩ በፊት በቦታው ላይ ያለውን ጸጉሩን ለ10 ቀናት ያህል መቁረጡን ያረጋግጡ። በዚያ መንገድ ይህንን አስማታዊ የሆነ ውህድን ሁሉም ጸጉሩ ከደረቀ በኋላ በተሳካ ሁኔታ ለማስወገድ ቀላል ይሆንላቸዋል። ስለሆነም ለመነቀል ዝግጁ ይሆናል። ይህንን ማስክ ከተገበሩ በኋላ በላዩ ላይ ወፍራም የሆነ እንደ ፕላስተር ያለ ላስቲክን እላዩ ላይ በማድረግ መሸፈን። አላስፈላጊ የሆነውን ጸጉር በቀስታ ይላጡት። ይህም ደግሞ ከሚነሳው ጋር አላስፈላጊ የሆኑ ጸጉሮች አብረውት ይነሳሉ። እንቁላልና የበቆሎ ውህዶች ለወንዶችም ለሴቶችም በጣም የሚመከርና ጤናማ ያልሆነ የጸጉር አሰራር ውጤታማ በሆነ መንገድ ለማስወገድ የበቆሎና የእንቁላል የቤት ውስጥ መድኃኒቶችን ከብዙ ተፈጥሯዊ ቴክኒኮች መካከል ናቸው። ይህንን ዘዴ የመጠቀም ሌላው ጠቀሜታ እንቁላሎቹ ቆዳን እንዲመግቡና እንዲመች ማድረጉ ነው። እናም የእንቁላል መፍትሄው የበለጠ ውጤታማ እንዲሆን የበቆሎ ዱቄትን ወደ ድብልቁ ይጨምሩ። በቆሎ ቆዳን በቀላሉ የማይሽረውና በቋሚነት ጸጉሮቹን በቀላሉ በማስወገድ ህመም እንዲቀንስ ያደርጋል። ለዚህ አሰራር ምቹ እንዲሆን አንድ እንቁላልን መጠቀም ብቻ በቂ ነው። አዲስ በተላጨው ቆዳው አካባቢ ላይ የእንቁላልና የበቆሎ ዱቄትን ድብልቅ ይተግብሩ። የተቀቡትን ውህድ ከማስወገደው በፊት ከ20 እስከ 30 ደቂቃዎች ያህል ያቆዩት። የደረቀውን ውህድ ከቆዳው ላይ ሲያስወግዱት አላስፈላጊ ስቃይን ለማስቀረት በፍጥነት እንደሚያደርጉት ያረጋግጡ። እርጥበት አዘል ክሬም ለቤት ውስጥ መፍትሄ። እርጥበት አዘገጃጀት ክሬም ከዝርዝሩ በላይ መሆን አለበት። ምክንያቱም ርካሽ ብቻ ሳይሆን በቀላሉ የሚገኝ ነው። ግን ልክ ከላይ እንደተጠቀሰው ሁሉም በቤት ውስጥ የሚሰራ የጸጉር ማከሚያ መድኃኒት ሁሉ በትክክል እንዲሰራ አንዳንድ ተጨማሪ ንጥረ ነገሮችን ማስቀመጥ ይኖርበታል። በመጀመሪያ እርጥበት ያለው ክሬም ሊኖሮት ይገባል። ከዚያም ጥቂት ጥሬ ፓፓያዎችን ወስደው ከመፍጨታችሁ በፊት በትንሽ ቁርጥራጮች ይቆራርጡት። ይህንን ካደረጉ በኋላ በጥሩ የተጣራ ውህድ ውስጥ ከማድረገው በፊት በደንብ የተሰራውን የጥሬውን ፓፓያውን ከርጥበታማ ክሬም ጋር ይቀላቅሉ። ይህንን ውህድ በተላጨው ስፍራ ላይ ተግብሩና ለጥቂት ደቂቃዎች እንዲቆይ ያድርጉት። ይህ መፍትሄ ጸጉሩን ያስወግዳል ብቻ ሳይሆን ጸጉሩን ያስወገዱበት አካባቢ ላይ እርጥበት እንዲታው ያደርጋል። እናም ጸጉር ለማስወገድ ይበልጥ በተጠቀሙበት ቁጥር የቆዳው ሻካራነት ይበልጥ ይሻሻላል። የእንቁላልና የስኳር ድብልቅ ጸጉርን በተሳካ ሁኔታ ለማስወገድ ከታወቁት በጣም ተወዳጅ የቤት ውስጥ መድኃኒቶች አንዱ የእንቁላልና የስኳር ድብልቅ ሌላኛው ነው። ደስ የሚለው ነገር ይህንን ውህድ ማዘጋጀት አስፈላጊ የሆኑት ንጥረ ነገሮችን ለማግኘት ቀላል ነው። የሚያስፈልጉትም ነገሮች ጎድጓዳ ሳህን እንቁላልና 2 ወይም 3 የሾርባ ማንኪያ ስኳር ነው። ባህላዊ እንደመሆኑ ጸጉሩ ያለበት ቦታ ላይ ይላጩና ለመፋወስ ብቻ ሳይሆን ለ2 ቀናት ደግሞ ጸጉር እንዲበቅሉ ይስጡት። አንዴ ከጨረሱ በኋላ ውህዱን ጸጉሩ ያለበት ቦታ ላይ መቀባቱን ይቀጥሉ። በጣም የተሻሉ ውጤቶችን ማየት የሚፈልጉ ከሆነ በተቻለ መጠን ጠንቃቃ መሆን አለበት። ከዚያም የደረቀውን ውህድ ከማስለቀቀው በፊት እንቁላሉና ስኳሩ እንዲደርቁ የተወሰነ ጊዜ ይስጧቸው። ያስታውሱ ይህንን ውጤት ከእርሶ የግል ክፍሎች የሚመጡ ነገሮችን መጎተት ከባድ ህመምን ያስከትላል። ይህ ቦታ ከፀጉር ነፃ ሆኖ ለመቆየትና በተቻለ መጠን እስከዚያው ድረስ የሚያወጡት ይህ አነስተኛ ዋጋ ነው። ጥሩ ነገር ከፀጉር ማስወገጃ ጋር ተያይዞ የሚመጣው ስቃይ ዘላቂ አይሆንም። የዚህ ቻናል ወዳጅ ብትሆኑ ውበታችሁ ፈክቶ የሚወጣበት ምክር፣ አቋማችሁ ፈክቶ የሚታይበት ሚስጥር፣ ጤናችሁ የሚጠበቅበትን ሐሳብን ታገኙበታላችሁ። ሰብስክራይብ አድርጋችሁ ውበታችንን በጋራ እንጠብቅ። አቋማችንን እየተመካከረን እናስተካክለው። ሴትነት ብቻውን ማዕረግ ነው።